እንደምንላቸዋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረታት እንደ ሁሉ የተመሰገነ ይሁን ዛሬ ይዤላችሁ የቀረብኩት ገጠመኝ ብዙዎቻችሁ የምትማሩበትና በቤታችን አለ ብላችሁ የምትገምቱት ችግር ነው ይህንን ችግር ለማስወገድ እህታችን ህዝቡ ይማርበት ብላ ወደ እናንተ ወደዚህ ገጽ በማምጣቷ እግዚአብሔር ያክብርልን ብለን እናመሰግናለን በተለይ ይህንን ስራ ይህንን ገጠመኝ ወደ እናንተ ለማቅረብ ትልቅ አስተዋጽኦ ያደረገው ባለቤቷ ነው እጅግ በጣም ደስ ብሏችሁ እንደምታዳምጡት ና መፍትሄም እንደምታገኙበት ተስፋ አድርጋለሁ በህይወታችን የምንማርባቸው ብዙ ገጠመኞች ቢኖሩንም እኔ እና እናንተ የምንማማርበት ገጠመኝ ግን የነፍስ ገጠመኝ ስለሆነ ነፍሳችንን ማትረፍ አለብን በህይወታችን ውስጥ የሚመላለስበትን ጠላት ለማስወገድ መጀመሪያ ጠላትነቱን ማመን ያስፈልጋል ጠላቴ ማን ነው ብለን ስናስብ ከራሳችን አጉል ጸባይ መነሳት አለብን የእኛ አጉል ጸባይ የኛ አጉል ማንነት የኛ አጉል ልማድ ከየት እንደመጣ ማወቅ የምንችለው ራሳችንን ማየት ስንጀምር ነው ወደ ውስጥ መመልከት ስንጀምር መነጽራችንም ይስተካከላል ከውጭ ያሉ ሰዎችም እኛን እንዴት ብሎ እንደሚመለከቱን አጥርተን ማስተዋል እንችላለን ማለት ነው አንዳንድ ሰዎች መስቀል ይሳልማሉ። አንዳንድ ሰዎች ደግሞ መስቀል ያሳልማሉ የሚሳልሙት መባረክ ፈልገው የሚያሳልሙት ደግሞ መባረክ ፈልገው ነው በመባረክና በመባረክ መካከል ግን ትልቅ ልዩነት አለ መባረክ ማለት ምግቡን ባርኮ መብላት ማለት ነው መባረክ ማለት ደግሞ ራሳችን የተባረክን እንድንሆን ራሳችን መቀደስ ማለት ነው እንግዲህ የሚባርኩ ራሳቸው ቅዱስ ካልሆኑ የሚባርኩትን ነገር ቅዱስ ያደርጉታል ወይስ አያደርጉትም በስልጣነ ክህነት ከሆነ እግዚአብሔር ነው የሚባርከው ከስልጣነ ክህነት ውጭ ያሉ መባረኮች ግን እምነት የሚጠይቁ ነገሮች አሉ አንድ ካህን ክህነት ከተቀበለ ጊዜ ጀምሮ እስከሚሞትበት ጊዜ ድረስ የሚባርካቸው ነገሮች በሙሉ በስልጣነ ክህነት በኩል ያልፋሉ እግዚአብሔር ስልጣነ ክህነቱን ምክንያት አድርጎ ነገሮችን ይባርካል እኛ ምእመናን ግን ማንኛውም ነገር ባርከን በምንበላበት ወይም በምንለብስበት ማንኛውም ነገር ባርከን በምንጠቀምበት ሰዓት የምናማትበው ወይም የምንሰራው መስቀልያ የምናደርጋቸው ስርአቶች በሙሉ ከእምነት ጋር በተገናኙ የሚፈጸሙ ነገሮች ናቸው ማለት ነው ምንም እንኳን በካህኑም በእኛም በኩል ትልቅ እምነት ቢጠይቅም ካህኑ ግን አገልጋይ ስለሆነ ህዝቡን ለማገልገል የተሾመ ስለሆነ ስልጣነ ክህነቱ ነው እኛን የሚጠቅመን በእኛ ህይወት ውስጥ ጣልቃ የገባ ጠላት አለ ዛሬ የምንማማረው አንዲት የቤት መቤት በቤት ውስጥ ሆና ቤተሰቡን ስታተራምሰው ና አባትም የቤት ሰራተኛም ልጆችም መከራቸውን ሲበሉ ነው የምናየው ታሪኩ የሚጀምረው ሚስት ባል ከማግባቷ በፊት የነበረባት ከባድ ችግር አለ ይህን ከባድ ችግር ለባል አልተናገሩም በልጅና በእናት መካከል ብቻ የቀረ ሚስጥር ነው እንደ ሚስጥር የሚያዝም ባይሆንም ግን እናት ምን እንደሚያደርጉት ግራ የገባቸው ጉዳይ ነው እሱ ምንድን ነው በእንቅልፍ ልብ መሶቡን ከፍታ ጠርጋጋ ጋ ወጥ አድርጋ መብላት ነው ከዛ በኋላ ጠዋት ሲነጋ ወጡ ወይ ግማሽ ጎድሎ ወይ እንጀራው ተቦጭቆ ነው የሚገኘው ምንም እንዳልበላችን ነው የሚታይባት ፊቷ ላይ የበላችን መመስላትም ግን ቀኑ ሙሉ ሳት በላ ነው የምትውለው እናት ይሄን ነገር ያወቁት በልጅነታቸው ወይም በወጣትነታቸው ልጅቷ ለቤት ተነስታ በልታ ግን ቀን ብዙ ማት በላም ሰውነቷ ደግሞ ደንደን ያለ ነው እና ግራ ይገባቸዋል አንቺ ልጅ ምሳት በይም እሺ ቁርስ አልበላሽ ምሳ እንኳናት ወይም ሲሏት ትንሽ ቆያለሁ ትላለች አብራን የዋለችው ከነት ጋር ምንም የተቀመሰ ነገር የለም እንደው ተደብቃ ገብታ በልታ ይሆናል ብሎ ሲጠባበቁ ነው የሚውሉት በተሻላቸው መጠን ግን አልቀመሰችም ከቤትም አልወጣችም ስለዚህ ቺ ልጅ አንድ የሆነ ችግር አለባት ብሎ ነው የሚያስቡት ሴት ሲከታተሏት ያገኙት ነገር ነው አንድ ወቅት ላይ የአስራ ሰባትና አስራ ስምንት አመት ወጣት በነበረችበት ሰዓት በሌሊት ተነስታ ስታንጎዳጉድ ይሰማሉ ቀስ ብለው ተከትሏት ይሄዱና ጓዳ አጮልቀው ሲመለከቱ እንጀራውን ሁለት እንጀራ እጥፍ እጥፍ አድርጋ ወጥ አድርጋ እንዴት ጥቅልል ጥቅልል አድርጋ እንደምትበላው ያሉ ይላሉ ለማስታወስ ይሞክራሉ ቀን እንዴት እንደምትበላ ይተዋታል ቁንጥር እያደረገች ቢ ትባል ራስ ጉትት ትብላን የምትበላው የምግብ ፍላጎት እየተዘጋ ነው ምንም ይህን ያክል ፍላጎት ያላት ልጅ አይደለችም አሁን ግን የሚያዩት ነገር እጅግ በጣም አስደንግጧቸዋል የቤት ሰራተኛቸውን ቀስ አድርገው ነይ ይሏታል። ከዛ ይች የቤት ሰራተኛ የተፈጠረውን ነገር ካየች በኋላ አዩትዬ እኔ በማላውቀው ነገር ሲከሱኝ ሲሆን እጁልኝ በመጨረሻው ግን ሚስጥሩ ታወቀ ይሄ ነው እንግዲህ ሚስጥሩ አረ በጤናማ አደለች ምች ልጅ ግድ ጸበል ቢያስጠምቋት ይሻላል ይሄ ኮ ጋኔን እኮ ነው ትላለች እና ስየው አረርዛ አንቺ ደግሞ የእኔ ልጅ ከመቼወዲ ነው ደግሞ ምን ስትሆን የተሻት ነው ጋኔ እስቲ እንዴት እንደምጠቀልለው እንዴት አርጋ እንደምትከተው ቡዳ አንቺ ቡዳ ልጅበት ትብላ ምን ችግር ይላሉ ሴትየዋ ከዛ ልጅቷ ሀገር አይገባትና ለምን ይጠሩኛል ታዲያ አሁን እቺ ልጅ እንደዚህ ምን ምትበላለች ናት እንዶ እንዴት እንደምትበላ አላያቱም ሴትየዋ በጣም ይደነግጣሉ ሰራተኛ የተናገረችው ነገር ትክክል ነበረ ከዛ ሰራተኛዋን ሂጂ ወቃታኝ ይሏትና ቀስ ብለ ወደ ቤት ወደ ወደ ልጅቷ ጠጋ ወደ ልጃቸው ምን ሆነች ነው ልጅ ምን ቸግሮች ነው ምን እንደዚህ የምትበዩ ሲሏት ጊዜ ድምፃ ቀይር ብሎ በጣም ያስፈራ ድምፅ አውጥታ ዞር በይልኝ ካጠገቤ በልጅ ከጨረስኩ በኋላ ታጓርኛለች የሚል ጎረምሳ ድምፅ ሰሙ ስሙ ለመንፈስ ቅዱስ ይሄን ድምፅ አውቀዋለሁ አሉና ተንደርድሮ ከኬችን ወጡ ቁጭ አሉ ሶፋ ላይ ምን ሆነ ለት እያለቻቸው ረ ልጅ አለችም መልኳ ልጅ ነው እንጂ እስ መኝታ ክፍ መኝታ ክፍል ሄዶ ሲያወት የልችም ልጅቷ ያው እሷ ነች ረ ድምጿ ተቀይሮብኛል የጎረምሳ ድምፅ ነው የሰማት ደግሞ እማቀው እማቀው የጎረምሳ ድምፅ ነው ግራ ገባቸው ሴትያዋ ከዛ በሁለት ለሊት ይሄ ነገር ሲያጋጥማቸው ወደ ጸበል ትሄዳሉ። ይሄዳሉ ጸበል ሲሄዱ ልጅቷ ምንም ለውጥ አላመጣችም ግን ለሊት ተነሳ ምትበላው ነገር አቆመች ወደ ምን ተዛወረ ወደ ቀን ተዛወረ በጋህድ ማለት ነው በፊት ለፊት እማ የምግብ አቅርቤት ትላለች ምግብ ይቀርባል ጠቅለል ጠቅለል ጋር ውትፍ ነው የምታደረገው እስ ማሙ ለመንፈስ ቅዱስ ይላሉ ሴት ያ አንቺ ረጋ ብለሽ ብይ ትንልይልሽ አረኔ ትና ይለኝ ማዘር ትልና ትበላለች ይሄ ምን በአንድ ሳምንት ውስጥ ለወጣ መጣሽብኝ ምንድን ነው ከማን ጋር ነው የምትሄው አረ ማሚ ምንም ችግር የለው ምንም አልሆንኩም ትላለች ልጅቷ መብላት ውስጥ ግን እኔ ምንም አላማ አለኝም ደስ አላለኝም ከዛ ውሏዋን ቼክ ለማድረግ ይሞክራሉ ከጎረቤት አንዲት ጓደኛ ልቻት እስቲ እንደምንብር ቀረቤት መከማንጋ እንደምትውል ቼክ አድርግ ይሉታል ምንም ከዛ በቃ ልጅ ምንም አልታወቀም ይሄ ነገር በዚሁ እያደገ ቀስ እያለ ቀስ እያለ ቀስ እያለ ይመጣል አንድ አመት ላይ ቀን ቀን ወስፋቷ ይዘጋል የሚባለው አንዳንድ ጊዜ ወስፋት የተዘጋ ነው የምትሉት አማርኛው ራሱ ደስ አይልም ምን ማለት እንደሆነ ነው የራሱ ወስፋት ትል ነው የማቀው እና የምግብ ፍላጎት የተዘጋለ ማለት እንግዲህ እና ያንን አማርኛ ጊዜ እየተነጋገሩበት ቀን ቀን ልጅቷ ጨዋ የምትሆንበት አበላለ አመጋገቧ ስርአት ያለው ይሆናል ማታ ማታ ደግሞ ትቀየራለች አንዳንድ ቀን ደግሞ ማታ ማታ ትነሳም ቀን ቀን ይቀየራል ይገለባበጣል ግራ ይገባቸዋል እንዲህ ያለች የትዳር ደረሰ ያው እንደምንም አገባች እና አግብታ እናትየው አብረው ነው የሚኖሩት ከልጅቷ ጋር ምክንያቱም የልጃቸውን ችግር ያውቃሉ በነገራችን ላይ ይሄ ነገር ከዚህ በፊትም ተናገር ያለው ወንድ ልጅ ወይንም ሴት ልጅ ካገባች በኋላ ወይም ካገባ በኋላ እናት ተከትላ ወደ ትራር የምትመጣ ከሆነ የሆነ የጎደለ ነገር ለማሟላትና ለማስተካከል የምትመጣው ወይም ደግሞ የሆነ ገበና አለ እሱን ለመሸፈን ነው የምትመጣው ከባድ የሆነ ገበና ለምሳሌ ወንድ ልጃቸው ከሆነ አግብቶ ወደ ትዳር ሄደው እናት ተከትል የምትመጣ ከሆነ ወንድ ልጃቸው ላይ ከባድ የሆነ ስንፍና ስላዩበት ነው ተከትለው የሚመጡት እንጂ በትዳር መካከል እናት ምንም አታረግም ምንም ጥቅም የለው መምጣት የለባትም ወይም ደግሞ ሴት ልጃቸው ከሆነች ያገባችሁ ባልየውን በጣም ጥሩ ሆኖ ይቀርቡትና ይንከባከቡታል ግን ሚስትየዋ ላይ አንድ የሆነ ጉድለት ወይም ሰንፍና ይኖራል ማለት ነው የእሷን ገበና ለመሸፈን ትዳራዊ ችግር እንዳትፈጠር እሳቸው እየተሸፋፈኑ ያለማመዷት የሆነ ደረጃ እስከምትደርስ ድረስ አብሯት ይቀመጣሉ ማለት ነው እንዲህ አይነት አሰራር አለ እና የዚች ልጅምናት አብረውን ወደ ትዳር ይገቡት ወደ ትዳር አብረው ሲገቡ ግን እጅግ ብዙ ነገሮችን ለማስተካከል ሞከሩ የዚህን የወድ ነገር ግን ማስተካከል አልቻሉም ጥርጋ ጋር የምትበለው ባልም በዚህ ጉዳይ ላይ ይስቃል ያው አንዳንድ ጊዜ እንደው ጥሎ አይጥልም ሳይደግ ሳይጣላም ነው የሚባለው ልጅቷ በምታረገው ነገር ባል ዘና ሚል ሰው ነው ዘና ሚል ሰው ነውና ምንድነው የሚለው አረ እንደውኔ ምንም አልተስማማኝ ምግብ የምግብ ፍላጎት የተዘጋ ምናም ስትል እንዴ እንግዲህ እኔ መሰለ ደንደን ያለ ሰውነት ይዘሽ ትይዘሽ አልተስማማኝ ብቲ ነው ይገባኝ ይላል ስት በላይቷ ታያቀን በርግጥ ግን ደግሞ ያው ሰውነቷ ለክፉ አይሰጥም ደስ የሚል የሆነ ማንነት ያላት ይሄ አይደለም ምግብ በትክክል የሚበላ ሰው እንደዚህ አይነት ነው እና የተመጣጠነ ምግብ ነው ደግሞ የምታገኙ እናትየው ተከትለው መጥተው ያ የሚበላውን ድምፁ ተቀይሮ አብሯት የሚበላውን መፋስ ይንከባከቡታል ማለት ነው ምንድን ነው የሚያደረጉት ለሊት ተነሳ የምትበላውን ደስ ያዘጋጁላታል ለቀን ቀን ወይ ለባል ወይም ደግሞ ለራሳቸው የተዘጋጀውን ወጥ ደግሞ ሌላ ቦታ ነው የሚያስቀምጡት በቃ በዚህ መልኩ ነው ያሉት እንግዲህ ያላቸው አመራጭ ይሄ ነበረ እና በህልም ይታያቸዋል በህልም ምንድነው የሚታያቸው ሴትየዋ በፊት ማለት ከማግባቷ በፊት የሚታያቸው ምንድን ነው እኔ ግብሬን ማገኘው በልጅሽ በኩል ነው ስለዚህ አታስቀሪብኝ ምንም ነገር መከልከል አልፈልግም ብሎ ነገራቸው በትክክል በልጃቸው ላይ አድሮ ማለት ነው እና ልጃቸው ቀንድ አብቅላን ያዩዋት በጣም እየደነገጡት እኔን ዘሎ የቤተሰቦቼ በአዳም ልኮ እኔን ዘሎ ልጄ ያረፈው ልጄን ወዷታል ልጄን ፈልጓታል ስለዚህ ምን ማድረግ አልችልም ብሎ ሴትዮዋ በቃ መድኃኒ ያለምን እና ቅዱስ ገብርኤልን በጣም ይወዳሉ መድኃኒ ያለምን ይዘክራሉ ገብርኤልን ደግሞ ሻማ ያብራሉ እና ገብርኤል አንተ ተዋጋልኝ የሚል የምትል ቃላት አላቸው አፋቸው ላይ ገብርኤል አንተ ተዋጋልኝ ሲሉ እኔ ጸባይሽን ይሄን ባህርሽን ነው ጠልቼ ወደ ልጅ ሄድኩት እንደዚህ እንደምትክጂኝ ስለማቅ ነው አየሽ ይላል አንዳንድ ቀን ለሊት ማለት ነው እንደ ልጃቸው ተነስታ መሶቡን ከፈት አርጋ ሁለት እንጀራ ጠፋ ጠፋ አርጋ ወጡን ወጥታ በደንብ አጋ ጠቅለላ ጋር ስትበላ እንደው ማና አንተ ከየት ነው ከየትኛው ቤተሰብ የመጣህ ነው ስትለው ከቅድሚያ የተሽ የመጣሁት ነው እንግላቸዋል በጋሃድ ይነግራቸዋል ከቅድሚያ የተሽ ነው የመጣሁት ግን አንቺ ላልወድሽ አልፈልግሽም እኔ ያለሁት ልጅሽ ላይ ነኝ ቡና ካፈላሽልኝ ከከደምሽልኝ አልነካትም ልጅሽን እኔ ወደ አንቺ ይመጣለሁ አንቺ ላይ ይመጣለሁ ካከበርሽ አለበለዛ ግን በፍጹም እንድትነግኝ አልፈልግም ልጅሽን እገላታለሁ ሲጥር ማረጋት አንቄ ነው ምገላት ደግሞ ምገላት በራስሽ እጅ ነው በባልሽ ሽጅ ነው በባሏ አጅና በራስ ነው ማጠፋት ምክንያት ነው የምትሆኑት ለልጅ ታመሙት ብሎ ያስፈራራቸዋል ድምፁን ቀይሮ እየበላ ማለት ነው ለምን እንደሆነ እንደዚህ የምታደርገው ለምን ቤቱን ጥላ አትወጣም እኛ እንፈልግህም ይሉታል አንዳንድ ቀን እንደማትፈልግኝ ቃለው ለዛ ለሚጠብቅሽ ሻማ በምታመሪበት ቀድኔ የዚህ ቤት አግኝተሽን ታቂያለሽ ሻማ ባበራሽበት በዚህ ሶስት ቀን ውስጥ እኔን አግኝተሽን ታቅያለሽ እንደዚህ ነው የሚጠይቅላቸው ይላሉ ሴትዮዋ እንግዲህ ያው ታዲያ ምንን ችግር አለው ገንዘቤን በሻማ በጨርስ ብለው በቀን በቀን ሻማ ማብራት ጀመሩ ሴትዮዋ መንፈሱ ሻማ ሲበራ የሚጠላ ከሆነ ብለው በልደታ በሁለት በቅዱስ ታዲዎስ በሶስት ቅዱስ በአታ በአራት ቅዱስ ዮሐንስ በአምስት አቡነ ገብረ ቅዱስ እያለች እናትየዋ በቃ ምክንያት እየፈጠረች ሻማ ታብራለች ልጅቷ ግራ ቀን ቀን ምን እንደምትሆን አታቅም እና አልነገሯትም ደግሞ ለልጅቷ ቢቸግራቸው ነው ልክ ልታገባ ስትል አብሬሽ ነው መኖር ያለብኝ ከአጅ ጋር መምጣት አለብኝ ሲሏት ለምንድ ነው ማየምት መጪ ምን ለምን እኔ ጋኔ ጋር ትመጫለሽ አይ ልጅ እንዲሆነሽ ነው እንዲህ አይነት ችግር አለብሽ ብሎ አልነገሯትም እና እናቷና ያው ለእናቷ ሰው አንድ ነች ሌላ አብረ ያደገ ምስኪን የሆነ ልጅ አለ ምንም ብዙ ማይናገር ማይጋገር ዝም ብሎ የሚስቀ የሚጫወት ልጅ አለ ምስኪን ነገር ነው ያው መንፈሱ ሳያገኙ አይቀርም ትንሽ ዘገም ያለ ልጅ ነው ያስታውቃል ሁኔታው ማለት ነው የቤተሰብ በአዳም ልኮ እንዳገኘው ማለት ነው ዛር መንፈስ እንደተጠናወተ ያስታውቃል ግን ለክፉ የሚሰጣለን ትምህርት ቤት ይማራል ደብተሩን ገልጦ ያነባል ውጤት ያገኛል ግን ፈጣን አይደለም ከዛ በተረፈ ግን እንደ ልጅ ቤት ውስጥ አብሯቸው ያደገ ነው እናት ልጃቸውን ተከትለው ወደ ትዳር ሲመጡ እሱ እዛ ቤት ውስጥ ብቻውን መኖር ጀመረ ከዛ ብቻውን ቡና ማፍራት ጀመረ ቡና እያፈላ ይጠጣል ይስቃል ይጮታል ብቻውን ማለት ነው በቤት ውስጥ እንደ ደስተኛ የለም ምንም የጎደለበት ነገር የለም ገንዘብ ይሰጡታል ይበላል ይጠጣል ከዛ ውጪ ሴት የምትባል ነገር ቀርቦ አያቅም እና ቅዱስ ሩፋኤልንበጣም ነው የሚወደው በነገራችን ላይ ቅዱስ ሩፋኤልን ይወደዋል የቅዱስ ሩፋኤል ቀን ሻማ ባበራ ቁጥር አንደፋድፎን ነው የሚጥለው አረፋ ያስደፍቀዋል እናትየዋ ደግሞ በቃ ሻማ አታብራ በዚህ ቀን ብላ ነው የምትከለክለው ምክንያቱም መንፈስ እየተጣላው ነው ብላ ስለምታስብ ነው እሱ ደግሞ አበር ሻማ አበር አለው በጣም ነው የወደው ይላል በነገራችን ላይ ብዙ ጊዜ ገጠመኞች የሚያገናኘኝ ብዙ ጊዜ ቅዱስ ሩፋኤል ከራሱ ወዳጆች ጋር ነው ይገርመኛል እኔ ራሴ እኔ ራሴ ስለምወደው ማለት ነው ወደ ዋናው ነገር እንምጣ ይህቺ ልጅ ትዳራ ውስጥ ገብታ እናቷ ጋር ባለቤቷ ጋር በምትኖርበት ህይወት ውስጥ ትንሽ ልና እናት አልተስማሙም ያልተስማሙት በምንድን ነው ባል ነጻነት አልተሰማውም ስለዚህ እንደፈለገ መሆን ስላልቻለ ቀስ ብሎ ለሚስቱ እኔ እናትሽ ወደ ቤታቸው ብሄዱ ደስ ይለኛል ደስ ይላሉ ያጫውታሉ ላንቺ ያላቸው ፍቅር እንደው ለእኔም ሰጥተው እንኳን አላመኑኝም ልጃቸውን እጅግ በጣም ይወዳሉ እና ቆንጆ ነሽ ውብ ነሽ ለእኔ ካስረከቡ በኋላ ምን ያህል ልጃቸውን እንደምንከባከብላቸው ለማወቅ ብለው ተከተለው መጥተዋል ግን አሁን ይበቃኛል በቃ ወደ ቤታቸው የግቡ ዳሬን መኖር እፈልጋለሁ ንገሪ ሊንቀስ በሲስተም ጠልቻቸው ግን አይደለም በቃ እኔ ትንሽ እንደፈለኩ መጫወት እንደፈለኩ መሆን ከአንቺ ጋር ያለኝን የፍቅር ጊዜ ማሳለፍ አልቻልኩም ይላታል ከዛ እሷም ሳቅ ብላ በቃ አይ ነገሩ እኔም ማዘር ራሷን ወቃ ወደ ቤት እንድትወስድ ሲስተም እየፈጠርኩ ነው ያለው ዝም ትለዋለች እና በህይወቷ ላይ ያለውን ችግር አታቀም እሷ እና ለምን እንደዚህ እንደሚንከባከቧት ግራ ነው የሚገባት እና ሊነግሯ ትፈልገው እና ምንም በቃ ፈርተዋታል ምክንያቱም እንዳትደናገጥ በሙያም ደግሞ ብዙ ጊዜ ይሄ ጓዳ ላይ ወይም ኪችን ላይ ያላት እውቀት ብዙ ስላልሆነ ከምግብ ጋር በተገናኘ ብቻ ስለሆነ እውቀቷ ወይም ምግብ መስራት ሳይሆን ምግብ መብላት ስለሆነ የምታውቀው ያንን ሀሳቢቷ ውስጥ ያለውን ፈተና እንዴት እንደምትወጣው ሲያስቡት ይጨንቃቸዋል እማይ እባክሽን ወደ ቤትሽ ሂጂና በቃ እዛ ከወንድሜ ጋር ወይም ከልጅሽ ጋር ኑሬ እኔ እዚህ ከባል ቤት ጋር በቃ መኖር እፈልጋለሁ ይበቃኛል ይህን ያክል ተንከባክበሽኛል እስከ ትዳር ድረስ ተከትለሽ መተሻል ብላ ቀስ ብላ በሲስተም ቡድና እያፈላችላቸው ምናምን ያወራሉ እኔ ማንን ችግር አለው ረን ይሄዳለው ግን እንደው አንድ ምነግርሽ ነገር ነበረ ይሏታል ምንድን ነው ማየ ትላለች እንደ በቃ ሌላ ጊዜ ነግርሻለሁ እያሉ ሴትዮዋ ለመናገር አፋቸው ልጉም ይላል ያው መንፈሱ ነው የሚይዛቸው በእርግጥ እንዳይናገሩ ምክንያቱም ልጅቷ ከሰማች ምን እንደምትወስድ ምን እርምጃ እንደምትወስድ ያውቃሉ? የሆነ ነገር አመመኝ የሚል ስሜት ከተሰማ ቶሎ ብላ ሄዳ ጸበል መጠጣት መጠመቅ መጾም እንደዚ ነገሮች ላይ ትንሽ አንዳንድ ጊዜ ድንገተኛ ነገር እርምጃ ስለምትወስድ መንፈሱ ይደነግጣል ብርግግን የሚለው በነገራችን ላይ እንደዚህ ድንገተኛ እርምጃ የምትወስዱ ሰዎች እድለኞች ናቸው መንፈስ እያዘጋቸዋል የመያዝ አቅም አለው ድንገት ወስነው ድንገት ቶሎ ብለው ንሳ ድንገት ስገው የሚቀበሉ ሰዎች መንፈሱ ቶሎ ነው የሚያዝላቸው ይሄ ሲያንገራግሩ ሲያለምጡ ቆይ ነገ ከነጎዲያ ምናም ስትሉ ምትቆዩ ከሆነ በጣም ከባድ ነው የሚሆነው እና ልጅቷ ላይ ያለው ባህሪ ደግሞ አንዱ ጥሩ ባህሪዋ ይሄ ነው እኒድ ሲሏት ቤተክርስቲያን እሺ እኒድ እንጠመቅ እሺ ነው የምትለው የሆነ እስቲ ገዳም ድርሰ እሺ እኒድ ቶሎ ብላ ትሄዳለች ቶሎ ብላ አንድ ነገር እርምጃ ትወስዳች መንፈሱ ድንብርብሮ ይወጣል ወዲያውኑ ተቅማጧ ይመጣል ሽንቷ ይመጣል እንዲህ ምን ወኝ ነው ወዲና አይገባትም ምናም ታሽ ግን ያቃሉ በደንብ አይ ረበሻት ይሄ በቃ ይሄ መንፈስ ነው ምናምን ነው የሚሉት እሳቸው ከዛ በህይወቷ ውስጥ የገባውን ነገር ፈተናውን ለማስወጣት እሳቸው ለቅዱስ ገብርኤል ሻማ በማብራትና ለመድኃኒያለን በመዘከር ነው ሊወጡት የፈለጉት እሳቸውን ዘሎ ነው ልጃቸው ሊያረፈው ተመልከቱ እንግዲህ ዝክር ስለሚያዘክሩ እና ሻማ ስለሚያበሩ እንዴት ጥቅም እንዳለው አስተውሉ በወር ሻማ ማብራት ማሰብ እኮ ማለት ነው ያንን መልአክ ወይም ያንን ታቦት ማሰብ ማለት ነው ትልቅ ጥቅም አለው በነገራችን ላይ እሺ በተረፈ ደግሞ ለነዳያን በዛ በታመመ ሰው ስም ሳንቲም መስጠት በጸሎት አስቡት ብሎ ለሚጸልዩ መንገድ ላይ ለሚጸልዩ አባቶች ክርስትና ስም መስጠት በጣም ጥቅም አለው ምክንያቱም ብርዱም ንፋሱም ፀሐዩም የመኪና ጭሱም ምኑም ሁሉም መንገደኛውም የሚፈራረቅባቸው ስንት አይነት መከራ እያዩ የሚፈራረቅባቸው አባቶች የሚጸልዩት ጸሎት ጥቅም አለው። የራሱ የሆነ አንድ ሀይል አለው አስተዋጽኦ አለሁ በእንደዚህ አይነት ቦታ ሆኖ መጸለ የራሱ ትልቅ ዋጋ አለሁ ይህንን አስባችሁ ነው መመጽወት ያለባችሁ ና ሴትያ በጣም እያንገራገሩ ከዛ ቤት ይለቃሉ እና የቤት ሰራተኛ ቀጥረውላት ነው የወጡት እና ለቤት ግን ሹክል ይሏት ፈልገዋል ቀድመው ግን መጀመሪያ ዝም ብላ ወደኛ ትሆና ትሁን ለማድረግ ነው ዝም ያሏት እና ይሄዳሉ ይመላለሳሉ የቤት ስልክ ተቀብለዋል እንዴት ነች ደናነች ነች ወይ ያሉ ይጠይቃሉ አዎ ደና ነች ትዬ ምንም ችግር የለውም ተከታተያት ይላሉ ከዛ ለምን ትዬ አይ እንደው ትንሽም ሙያ የላትም እንደ አንዳንድ ጊዜም ትቃዣለች ትባትታለች በርከፍታ እንዳተወጣ ምናምን ይላሉ ከዛ እውነትም ልጅቷ ስትከታተላት በር ከፍታ ትወጣለች ለጊዜ ሲሰማ ሰራተኛ ቀስ ብላ ትነሳለች ከዛ ግን የት እንደምትገባ አታያቱ ተመልሳ ትገባለች ሰራተኛ እንቅልፍ ትተኛለች ያው ሳሎን መታ ሪሞት ከፍታ ነው የምታየው ልጅቷ ሚስትየዋ ማለት ነው መንፈሱ በሰራተኛና በእናትያዋ መካከል ያለውን አሰራር ስለሚያውቀው በሲስተም ነው ምግብ የሚያስበላት የሚገርማችሁ ከዛ በሌሊት ተነስታ ሪሞት ጨብጣ ቴሌቪዥን ስትከፍት ባህል ይመጣና ምን እንሻል ይላታል ምንም አልሆንኩም ትለዋለች አይ እንቅልፍ እንቢ ስላለይ ነው እዚህ መጥቼ የተቀመጥኩት ስትለው በቃ ሽና ይመጣና ታፋዋ ላይ ይተኛል እንቅልፍ ሲወስዶ ቀስ አድርጋን ሸራታው ታስቀምጠውና ግብታ ጠርጋጋ ትበላለች ይህን አታቅም እሷ የሚገርማችሁ ነገር የሆነ ሰዓት ላይ ነው ቅይር የሚያረጋት እሷ የሚታወቀኛል በኋላማ ነገ ስትነግረኝ የሆነ ሰዓት ላይ ልም አድርጎ እንደ እንቅልፋስ መስሎስ ልብ የሚያደርገኝ ነገር አለ እና ባየ ላይ እንደ መንሳፈፍ ነገር መሆንበት ጊዜ አላለች እና ጠዋት ስትነሳ ቆርስ ስትል ወጡ ልታሞቅ ፍሪጅ ስትከፍት የሆነ ነገር ጎሎ ነው የምታገኘው ምግብ የለም ይሄ ምንድ ነው ነገሩ ትናንትና ሰርቻ አዘጋጆት ምግብ ጎሏል በጨልፋም የተጨለፈ ነገር አገኛለሁ ምንድ ነው ይሄ ነገር ብላ ግራ ይገባታል ሰራተኛዋ በቃ ድብልቅልቅ ይልባታል ከዛ በመቀጠል ደግሞ ምን አይነት ችግር አለባት ልጅቷ ዋናው ትልቁ ችግሯ ደግሞ ምግቡን በልታ ከጨረሰች በኋላ ሳህኑንም ወጡንም ምኑንም እጥብጥብ አድርጋ ካስቀመጠች በኋላ ማለት ይሄ የተዝረከረኩ ነገሮች አይኖሩም ግን የጨለፈችው ወጥ ምልክቱ አለ እዛው ላይ እና ሰራተኛም የነቃችው በዛ ነው ጣጣ ስትታይ የበላችም ማለት መስለም ቀንም ቶሎ አይረባትም ደግሞ ስጋ ወጥ ምናምን ነው በብዛትም ቤት ውስጥ የሚሰራው ቻል አድጎ ነው የሚያውላት ልክ ጣፋጭ ነገር ስለተፈሉ ሙሉ ቀን እንደሚያውላችሁ እንደሚዘጋችሁ ማለት ነው ይሄ ነገር ግራ ይገባትና ምንድን ነው ምክንያቱ ብላ ቀስ ብላ ነገሩን ለመከታተል ትሞክራለች የመሰላት ሰውየው ሌሊት ቀን ስራ ስለሚሰራ ወይ ጉልበት ስራ ስለሚሰራ ርቦት ለሊት ተነስቶ እየበላ ነው ብላ አስባ እየበለጠ እንዲያውም ምግቡን አጣፍጣ በቃ ጋሽዬ ምግቡን ወደውታል ማለት ነው ሌሊት እየተነሱ ይበላሉ ማለት ነው ብላ ተነስታ ቆንጆ ምግብ አጣፍጣ ማታ ማታ ወጥ ሰርታ ማዘጋጀት ጀመረች ከዛ እናትየዋ ምናልባት በቃ ቀስ ብለው ዝም ማታ ወጥ ሰርተሽ አዘጋጅ እናስቀምጭ እንዴ ጋሽዬ እንደዚህ ሌሊት ተነስተው እንደሚበሉ ሰው የሚያውቃሉ እንዴ ብላ ስጠይቃቸው አዎ አዎ ይላሉ በደፈ ነው እሷም የመሰላት ባልየው የሚያደርጉት ነው የመሰላት ከዛ ጠዋት ወደ ስራ ሊወጣ ሲል ጋሽ የምግቡን ተመቸወት ይጠፍጣል ስትለው የምን ምግብ ምን ብታወሪ ይላታል አንዴ አረ ለሊት ስለሚርቦት ለሊት እኮ እየተነሱ የሚበሉ ይመስለኛል ወጥ እያዘጋጀው እየሰራኝ እኮ ለሊት አዘጋጃለሁ እና እሱን አር የሚበሉት እንዴ እርሱ አይደሉ እንደ የሚበሉት ስትል ምንድነ የምታወሪ አንቺ ልጅ ግራ ገባቸው ሰውዩ ባልየው ማለት ነው እኔ ወጥ ሰርቼ ለሊት ታዳማ ነውት እየተነሳ የሚበላው እኔ ምን አቅልሻለሁ እንዲህ ምናልሽ ይላሉ ያቃል ለሊት ተነስታ ቅልፍ ቢያለኝ ብላመታ እንደምትቀመጥ እንዴ እሷ ትሆናለቻ እንግዲህ እየራባታተን አትነግርሽም እንዴት አለ ለሊት እንደበላች ረስ ልችም ከዛ ስጠይቃት ሲጠይቆት ጭራሽ አልተመሳውም አልበላውም ትላለች ከዛ ባልም አልበላውም ካለ ሚስትም አልበላውም ካለች ግራ ገባቸው አሁን ጭራሽ ሚስት ምን ማለት ጀመረች ትክክል እውነቱን ነገርኝ ወጥ ነው አዎ ለምን እኔ ለቀን ለምሳ ምን ብዬ በደንባር ለቁርስ ብዬ የሰራውትን ምግብ አሙቅ የሰጣቸዋል ብዬ አዘጋጀሁትን ምግብ ለሊት ተበልቶ ነው የማገኘው ጭልፋ ተጨልፎበት ተቀንሶ ነው የማገኘው ብላ ስትናገር ልጅቷ ወይም ሚስትየዋ አንድ ነገር ትዛላት በልጅነቷ እናቷ የሚናገሯት ነገር እንደ ቀልድ ያወሩት ነበር ሴትየዋ ያ በልጅነት የሚናገሯት ነገር ትዝ ብሏት እንዲ እንዲ ነው የነገር ትልና በቀላል ታልፈዋለች ግን እኔ ነኝ ብላ አላሰበችም ማንም አላወቀም ማን እንደሆነ እዛ ቤት ውስጥ አሁን ሴትዮዋ ሚስጥሩን ስለደበቁት ለባልም አልተናገሩም ለቤተሰራተኛም አልተናገሩም ለልጃቸውም አልተናገሩም ምክንያቱም ዛር ነው የሚበላው ይሄን አውቀዋል የቤተሰብ ዛር ዛሩ ሆዳም የሆነ ዛር ነው የሚበላው። ግን ደግሞ በትክክል ይሄ ዛር በምን ምክንያት እንደገባ ማንም አላወቀውም አያት ጋር ማደጓ ብቻ ነው የሚታወቀው እንጂ እንዴት እንደገባ አይታወቅም ሰራተኛ በጣም ግራ ገባትና። አንዳንድ ቀን ደግሞ ለሊት ሰርተ ያዘጋጀችው ምግብ ሳይነካ ቀን ቀን ድሱ ጥርግ ብሎ ታገኘዋለች ተበልቶ እንጀራው ጎድሎ ታገኘዋለች እንጀራ መቁጠሩ ጀምራለች። እንጀራ ስትቆጥር እንጀራው ይጎላል እና ሄዳ ልብስ አጥፋ ምን ብላ ወይም ወጥ ጨወታ ስትመጣ በእጇ እንጀራውን ቆጥራ ጎሎ ታገኘዋለች ከዛ ት እንጀራ ላቅርብልች ስታ ጊዜ አቅርቢልኝ ራበኝ ትላለች መልሳ እሺ ብላ ታቀርብላታለች እንጀራውን ቆንጠራ አድርጋ ልክ እንደ ማንኛውም ሴቶች በትንሹ በጥቂት በጥቂቱ እንደሚበሉት ትበላለች እዚህ ቤት ውስጥ የሚገባ መንፈስ አለ ማለት ነው ግራ ገባት ከዛ ሰራተኛዋ ግራ ቢገባት ቤት ውስጥ ጸበል ሊረጩ ካህን ሲመጡ ይሄን ነገር አንድ ቀን ትናገራለች ጋሽዬ ልንገራቸው ለካህኑ እዚህ ቤት ውስጥ ያለውን ነገር ምን ነው የምትነግራቸው አረ እኔ እንደው እንደው እንጀራ እየጎደለብኝ ነው እሷም አትበላም ምግብ ወስፋት ናት ወጡንም እንደሚበላው የሚበላው አይታወቅ ወጡም እየጎደለ ነው እንጀራውም ደግሞ እየጎደለ ነው እንደሆነ ግራ ገባኝ ሲሉ ጊዜ ቄሱ ደግሞ ምን ያሉ እንዴ አንቺ ትሆኛለሽ አንቺ እንግዲህ አንቺ ላይ ሆኖ እየበላ ይሆናል እንግዲህ እሷ እማትበላ ወስፋታም ከሆነች እንግዲህ አንቺ ላይ ሆኖ እየጥርግ ጋጎ እየበላ ይሆናል አንዳንድ ጊዜ እኮ እንዲህ አርጎ የሚበላ መንፈስ አለ ይላሉ ረበስ ማሙል መንፈስ ቅዱስ ይሆናል እንዴ በሉርጩኛ ስትል ከዛ ና ይሉና ጸበል ይረጫታል ፊቷን ጭት ጭት ያደረጓታል ያው ግምታቸው ምንድን ነው ሚስት የምግብ ፍላጎት የተዘጋ ከሆነ ማላይ ሊሆን ይችላል ብሎ ገምተው ነው ሰራተኛው ላይ ሊሆን ይችላል ብሎ ገምተው ነው ጸበል ርጭት ርጭት ሲያደርጓት ልጅቷንም ሲረጫት ምንም ነገር አልታየም በቃ ዝም ይላሉ ምንም የተገለጠ ነገር የለም በነገራችን ላይ ሁላችንም የዛር መንፈስ አለብን እሺ የዛር መንፈስ የሌለበት ሰው የለም ከቤተሰብ ያልተዋረሰ የለም በጣም የሚገርመኝ ነገር ቢኖር ይሄ ነው ትልቁ ነገር ሰው የለብኝም ይላል እንደው አሁን ሰባኪዎች ሲሰሙ ይገርማቸዋል አንዳንድ ጊዜ እንዲ እኔ የለብኝም ሊሉ ይችላሉ አንዳንድ የቤተክርስቲያን አገልጋዮች ወይም ደግሞ አንዳንድ የተኮፈሱ ትቢተኞች አረን የለብኝ እኛ ቤት እኳ አይመለከም ይላሉ ስለተመለከ ስላልተመለከ አይደለም ከላይ ሲወርድ ሲዋረድ አብሮ ሲዋለድ የሚመጣ መንፈስ አለ እና ጸበል ስንረጭ ቻል የሚያደረግ መንፈስ ነው ምልክት አይሰጥም የዛር መንፈስ በጾም በጸሎት በስግደት በስንት መከራ ነው የሚገለጠው የሚቆሰቆሰው የተዳፈነ እሳት በሉት የዛር መንፈስ ካልተንከሸከሸ የተዳፈነ እሳት እንትኑን ምድጃውን ካላንከሻከሻችሁት ፍሙ እንደማይወጣ ሁሉ የዛር መንፈስም እኛ በደም ካልተነቀነቀና ካልጾምን ካልጸለይን አይወጣም ይህን ክርስቶስም ተናግሮታል ይህ ወገን ያለ ጾምን ያለ ጸሎት በቀር ሊወጣ አይችልም ብሎ የተናገረው የዛር መንፈስ ነው በማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ በተደጋጋሚ በማስተምረ ትምህርት ውስጥ ይህንን ጥቅስ እናገራለሁ እንድታስተውሉት ማለት ነው እና ጸበል ሲረጩ ምን ምልክት የማያሳየው ለዛ ነው እንጂ ጸበሉ ስለማይሰራ አይደለም እንኳን አይደለም ዛሬ ካህኑ የሚረጩት ጸበል ቀርቶ በሐዋርያት ዘመንም እንኳን ጌታ ሆይ መንፈሱ ለምንድን ያልወጣልን በስምህ ሀጋርንት ለምንድን ተገዝተውልናል ይሄኛው ሰይጣን ግን አስቸገረን ለምንድን ነው ብለው ጠይቀውት በኢየሱስ ስም ውጣ ሲሉት እንቢ ብሏቸው ነበረ ልክ ዛሬ ጸበል ሲረጩ ካህኑ ምልክት እንዳላሳየ ሁሉ ማለት ነው ይህ ወገን አላቸው ክርስቶስ በስሜ በኢየሱስ ስም ውጣ ስትሉት ያልተንቀሳቀሰላችሁ ጾም ጸሎት ስግደት ተጨማሪ ነገር ስለሚያስፈልገው ነው የተለየ ወገን ነው ኃይለኛ ነው አብሮ አደግ ነው ከልጅነት ጀምሮ ያደገ ነው ወገን ብሎታል ወገን ብሎ ነው ክርስቶስ ስም የጠራው ይህ ወገን ብሎታል ስለዚህ በዚች ልጅ ላይ ያለው መንፈስ የዛር መንፈስ ለመሆኑ ምልክቱ ይሄ ነው ቀጣዩ ግን ሌላው ትልቁ ምልክቱ ግን ዋናው ትልቁ ነገር ቤተሰቦቼ እንድታስተውሉት የምፈልገው ነገር ልጅቷ ምግብ እንደሚያስበላት በፍጹም አታቅም ግን ሆዷን አይርባትም ስትጾም ይስማማታል ማለት ይስማማታል ስላችሁ በቃ ምንም የረሃብ ስሜት አይሰማትም ለምን ስለምትበላ ነው ለእናንተ ነገር ብያቸዋለሁ አሁን የቤት እንግዲህ ልትደርስበት ነው ይህን ጉዳይ ግን የቤተሰራተኛ ይህ ይሄ ነገር ከመድረሷ በፊት አንድ ከባድ የሆነ እንግልት ይደርስባታል አንድ ሁለት እንግልት አንደኛው ድብደባ ድብደባ ደረሰባት አንቺነሽ የምትበየው ብላ ቅጥቅጥ አረገቻት ለምን ከእናትየዋ ጋር ተመሳጥራ ልታጋልጣት ሆነ መንፈሱ ሊጋለጥ ሆነ ልታውቆ ነው ልጅቷ ልታውቅ ስለሆነ ከዚህ ቤት መባረር አለባት ሰራተኛዋ አረ ምንድን ነው ምግቡ ማን ነው የሚበላው የሚለው ሀሳብ ራሱ ለመንፈሱ አልተመቸውም ለምን ግብሩ ነው ለሊት ተነስቶ ጥርጋጎ ለመንፈሱ ግብሩ ሆኗል ስለዚህ ያለው አማራጭ ምንድን ነው ሰራተኛውን ከቤት ማባረር ነው ውጭ ሊመቃ አልተስማማሸኝም በቃ ምንም እንዲያውም ምግብ አይጣፍጥም ምንም አልተመቸኝም ውጭ ሊም ብላ ታባራታለች ማታ ባል ሲመጣ የተለ ሰራተኛ ሲል አባ ለምን እንዴ ይችን መሰለች ልጅ በጣም ኮጎ ስሰራ እንዲ ሰውነቷ ጉልበቷ ሁሉ ልብስ ስታጠብ እያንዳንዱ ነገር በጣም ጠንካራ ናት ቤቱ እንዴት አልጋ እንደምትወለጉ ላይ ተሻታል እንዲያም ስታመሰግኛት አልነበረ ይላል በቃ እኔ ተጣላን አባ ታዲያ በአንድ ቀን ጸብ አምጪ እና ነጥቆ መልሶ ያስገባታል በማግስቱ አንዳንድ ጊዜ እንደዚህ በስራ የሚያምንባቸው ቤተሰብ ሲኖር ደስ ይላል የሚመሰከርላቸው የቤት ታማኝ የሆኑ ገንዘብ ፊት ለፊት ተቀምጦ እንኳን የማይነኩ እና ታማኝ ናት ልጅቷ በጣም እንዲያውም አባት ባልየው አስቤዛ ገዛዥና ና ከተረፍ አስቀምጮ ነው የሚላት ሶስት ሺ ብር ተርፎ ሰጥተዋለች የሚገርማችሁ ከ 1 ቀን ነው ከ ሳምንት በኋላ በጣም ነው የሚወዳት ታማኝ ናት በጣም ታማኝነቷ ማለት ነው እና ልብስ ይገዛላታል የጸጉር ቅባት ይገዛላታል ማበጠሪያ ምናምን ሚስቱ ፊት ነው የሚሰጣት ይኸው አንቺ ስጫት ይሄ ግዳጃችን ነው ማድረግ የሚገባን ግዳጃችን ነው እንዲያውም ተጨማሪ ልብስ ብሎ ልትገሽላት ይገባል ወደ ሀገር ልሂድ ስትል ወይም ደግሞ የሆነ ቦታ ደርሼ ልምጣ ስትል እንዲህ አይነት ነገሮች ካላደረግንላት እንዴት ነው ታለኛን የምትወደ እንዴት ነው የምትንከባከብን እንዴት ነው ለእኛ የጣፈጠ ነገር የምታቀርብልን እኛ ኮ ለእሷ የሚገባው ነገር ማድረግ አለብን ብሎ ይነግራታል ከዛ ተምር ሰራተኛ ትመጣለች በዚህ የተነሳ እናትየው እየሄ ነገር ሲሰሙ እግራ ይገባቸዋል በቃ ልናገራ በቃ መናገር አለብኝ ብሎ ይወስናሉ በወሰኑበት ቀን እግራቸውን የማይሆን አድርጎ ስብርብር ያደርጋቸዋል እንትን ትቦ ሲሄዱ ወደ ቤት ሲመጡ እግራቸውን ስንክልክል አድርጎ አሰናክሎ የሆነ ነገር ውስጥ ጉድጓድ ውስጥ ከተታቸውና ተፋቀ ከፊት ለፊት ያለው ጠዋጥንታቸው ተፍቆ ተመልሰው ወደ ቤታቸው ሄደው አልቅሰው ቁጭ ያሉበት ቀን አለ ስንክልክል አርጓቸው ተመለሽ ማለት ነው እንግዲህ እና እንዲህ አይነት ነገሮችን እያደረገ በስልክ መናገር ይችሉ ነበር ግን በስልክ መናገር አልፈለጉም ሴትዮዋ አይወዱም እንዲሁም በስልክ አንዳንድ ነገሮች መናገር አባት ወይም ባል በዚህ ጉዳይ ላይ በጣም እንትን ይሆናል ሲሪየስ ይሆናል ከአሁን በኋላ ያለኔ ፍቃድ የቤት ስትራቴጂ እንዳተባረር ይላታል በዛ ላይ ታማኝነቷ ማለት ነው አንድ የሆነ የሚያስቅ ነገር ልንገራችሁ ወደ ታሪካችን እንመለሳለን አንዲት የቤት ሰራተኛ የጃመል ነበረባትና እና የቤት መቤቷ ገንዘብ ጠረጴዛ ላይ አስቀምጣ ልትፈትናት ትሄዳለች ወደ ስራ ማለት ነው ከዛ ከስራ ማታ ስትመጣ የኔ ቆንጆ እዚህ ጠረጴዛ ላይ ቃል አገኘሽም ጊዜ ሬ ምን እኔ ምንም አላገኘውም ማለች አስተውላቸዋል አምሳ ብር አላለችም ሴትየዋ እዚህ ጠረጴዛ ላይ ቃል አገኘሽም ወይን ያለቻት ሴትየዋ የቤት መቤቷ ስትጠይቃት። ረትዬ የምን ምናም ሰብር ምንም አላገኘው ማለች ራሱ አወራችሁ ማለት ነው እና አላገኘሁም ማለቷ ክደት ቢሆንም ግን ሀምሳ ብር ማንሳቷን ግን ጠቆመች አንዳንድ ጊዜ ታማኝነት ያስፈልጋል ራሱ አንድ በታችን ሳናቀው ያጋልጠናል እና የሚሰልቅ ሰው አንድ ቀን በንግግሩ መጋለጡ አይቀርም ይሄን ወቁ እና ይህች ሰራተኛ ግን ታማኝ ናት እጅግ በጣም ታማኝ ናት። ደግሞ ጸጉሯን ታበጥራታለች ቅባት ትቀባታለች ሹሩባ ትሰራታለች የማታረጋት ነገር የለም እና ትንከባከባታለች እንደ ሚስት ሳተውን እንደ ቤት መቤት ሳተውን እንደ ንግሥት ነው የምታያት ልጅቷም ትንሽ ውበት ስላላት ቅርጽም ስላላት እንደ ሞዴልም ነገር አይነት ነገር ፍላጎቱ ስላላት ያው የቤት የቤትሆን ቀረች እንጂ በእንደዚህ አይነት መስመር ውስጥ ማለፍ የምትፈልግ ልጅ ነበረች እና የፋሽን ሾ መዋብ ምናምን ነገሮች ላይ ታዘወትራለች ይህን ስለምታዘወትር ልጅቷም ባይሳካለች እንኳን እኔ ላሳምርሽ ስ እያለች የተቀላለዱ ነው የሚውሉት አንዳንድ ቀን ግን ትመታታለች በቃ ገብታ ታለቅሳለች እኔ ምግቡን ማን እንደሚበላው አላውቅም ይህንም ቤት እኔ ምንም የማውቀው ነገር የለም ግን ምግቡ ጎሎ ነው ማገኘው እባክሽን በቃ ተረጅኝ እኔ ግራ ገብቶኛል እና ማን ነው የሚበላው ራሴሽንሻ የሆን የራሴ አሁን ምግብ መብላ ፈልጊ ይሆ ቅድም አይቸው ነበረ ወጥ ነበረው አሁን ደግሞ ባዶ ሆነ ትላታለች ልጅ እንግዲህ ይሄ ቤት ውስጥ ያለ ትርምስ ነው አስቡት ከዛ ትደውልና እኔ ግራ ገብቶኛል ትላለች ለባሏ ምን ሆነ ሻይታል እንዴ ከአንድ ሰዓት በፊት ወጥ የነበረው ድስት ከዛ በኋላ በኋላ በለዋለሁ ብያስቀመጥኩት ድስት ከዛ መሳሳ ደርሶ ልበላው ስለ ባዶ ሆኖ አገኘዋለሁ ማን የበላው ቤት ጠቃ ተኔ ያላወኩ ምን እንጃ እኔ የወልብስ ያጣኩን ቆይቼ መቼ ወደ ቤት መጣሁኝ ትለኛለች እና ግራ ገባኝ እኔ በጓሮ በኩል ገብታ በልታ እኔን መከራኝ ታሳይኛለች እና ምን ይሻለኛል ስትል ጊዜ በቃ የመብላት አእምሮትና ፍላጎት ካላት ለብቻ ወጥ ትስራ ለብቻ ድስት ይዘጋጅላት ለራሷ ተያት በቃ እሷን አትናገሪያት እንግዲህ የሚያስበላ ችግር ይኖርባት ይሆናል ቄሱም ተናግረዋል እንግዲህ እንደዛ ይሆናል ብሎ ሰውየውም ሀሳብ የሆንበት ና ማታ መጥቶ ችግር አለብሽ ግን ይላታል ሰራተኛዋን አረጋሽ የኔ ምንም ችግር የለብኝ በቃ ለራሲሽ ድስት አዘጋጅ ለራሲሽ ወጣ አዘጋጅ እኛም ፍሪጃችን ቆልፋለን ብሎ ፍሪጅ ተገዛ ቁልፍ ያለው ፍሪጅ የሚገርማችሁ ቁልፍ ያለው ፍሪጅ ተገዝቶ ቁልፉን ቆልፋ ቁልፉን አንገቷ ላይ ነው የምታደርገው የዚህን ያክል ደረጃ ማለት ነው አንዳንድ ፍሪጆች አይታቸዋል ቁልፍ አላቸው እኔ እንዲሁም ፍሪጄን ከገዛው በኋላ ቁልፍ የሌለው መሆኑ ሳይ ጊዜ እንዴ አንዳንድ ሰው ቤት ቁልፍ ያለው መሆኑ ሳ ጊዜ ነው ፍሪጅ ቁልፍ እንዳለው ነው እንደሌላ ለካ ቁልፍ የተዘጋጀው ለዚህ ሆነ እንደ ቢያ ጊዜ አንግዚ ያሰኩትም ያሰኩበትም ጊዜ አለና ቁልፉ ተቆልፎ አንገቷ ላይ አድርገዋለች ልጅቷ ሚስትየዋ ማለት ነው ከዚህ በኋላ እስቲ ማን እንደሚነካው ይታያል ተብሎ ማለት ነው እናት ግን ያቃሉ አይ ደውላ ለናታው ስት ነው አይ እሱ እንኳን ተው ለማንኛውም በዚህ መከላከል አትች የሚሏታል እንዴት ማየ እንዲህ አሁንማ በፍጹም ከአንገቴ ላይ አተወስድውም በፍጹም እኔ ግራ ገባኝ ተቸገርኩኝ ትላለች እናት ጭንቅ ይላቸዋል በቃ ተወጠሩ አፍንጫቸውን እስኪያልባቸው ድረስ ሊናገሩ መጥተው ቤት ድረስ መጥተው ልክ እንደ ዘመድ ይጠይቋታል በሳምንት አንድ ቀን ይመጣሉ አንዳንድ ቀን በጣም ባሰሲልባቸው በሳምንት ሁለት ጊዜ ሶስት ጊዜ ይመጡባታል እና ከሰራተኛው ጋር ስትጣላ ስትጣላ እሳቸው እየመጡ ነው የሚያጫውቷት እና አሁንስ እናገራለሁ ብለው ጉልበቷ ሰር ተንበርክ ከው መጥተው እምነግርሽ ሚስጥራለ ለማንም እንዳትናገር ይሏታል ምንድን ነው ማየት ወዲያውኑ ትን ብሏቸው ምራቃቸው ትን ብሏቸው ፍንግል ብሎ በጣም የሚገርማቸው ነገር እኚህ ሴትዮ ይህንን ምልክት ካዩ ቀን ጀምሮ እናገራለሁ የሚለውን ሀሳብ አቆመው ብድግ ብለ ተነስተው ውሃቸውን ጠጥተው ትንታቸውን አስታግሰው ወደ ቤት ሄደው ጭራሽ መጥተው ያቁም ሁለት ወር ሙሉ ማለት ነው ከመሞት በሰንበት ብሎ መሰለኝ እንግዲህ ፈርተው ሞትን ፈርተው ማለት ነው ካወቀች ትወቅ ካላወቀች የራሷ ጉዳይ ብለው ዝም ይላሉ አጠገቧ ጉልበቷን ይዘው ተመርክከው ሊነግሯት ብለው ነው ትን ያላቸው የዚህን አክል እንግዲህ መልፈስ አቅም አለው አቅሙ ምንድን ነው ላላመኑትና ላመኑት ብቻ ሳይሆን በደንብ ዛር ከሆነ በደንብ ነው የሚፋለመው ምንም እንኳን ሻማ የሚያበሩ ቢሆኑ ዝክር የሚያዘክሩ ቢሆኑም እሳቸውን መግደል ባይችልም ግን አፋቸው መለጎም መከራ ማሳየት አቅም ለምን ሐዋርያትን ለምሳሌ በነገስታት ላይ አድሮ ሐዋርያትን አንገታቸውን ሲሰይፍ ቆይተዋል ምንም እንኳን የእግዚአብሔር ፍቃድ ቢሆንም ማለት ነው ያንገላታቸዋል በስንቅሳ ላይ ስንሰማ ጨጓራቸው እስከ ያቃጠላቸዋል ቅዱሳን ግን አንግል መከራውን ለጽድቅ እየቀየሩት ነው ዋጋ የሚቀበሉበት የነበረው እንጂ ሰይጣን የዚህን አክል ይታገል ነበረ አደለም ተራዎቹን እኛ ከተማ ውስጥ ያለ ነውን ቅዱሳን እንኳን እየሄደ ይዋጋቸዋል ና በጣም አደገኛ ነው መንፈስ አቅም የለውም በእኔ ላይ ምን ስልጣን አለው እንላለን አረ በገዳሚ ያለው አባቶችንም ራሱ ነው ፍርጥ የሚያደረጋቸው እንዲያውም አንድ መነኩሴ አባ መቀርስ ይመስለኛል ይሄ ታሪክ በመቃርስ ሰይጣን በጋድ እየመጣ ሲፈታተነው ቆይቶ አንድ ቀን ድብድብ አድርጎት ይሄዳል ሲያሸንፈው ማለት ነው ሲረታው አባ መቃርስ በንግግር ሲያሸንፈው ሰይጣን ተናዶ በአካል ተገልጦ ቅጥቅጥ አድርጎት ደንብ በደም አድርጎት ይሄዳል ሚካኤል ድረስ ገብርኤል ድረስ እያለ ሲጮ ቆይቶ ሰይጣን ቀጥቅጦት ይሄዳል ከዛ ሚካኤልና ገብርኤል አልደረሱም ነበረ ሰይጣን ከሄደ በኋላ ሚካኤልና ገብርኤል ቀስ ብለው ሰተት ብሎ ይመጣሉ ማን ናችሁ እናንተ ይላቸዋል ሚካኤልና ገብርኤልን እን ያ ሁሉ ስቀጠቀጥ ድረሱ ስላችሁ የት ነበራችሁ ሲላቸው ባትቀጠቀጥና ባትገረፍ ወይም እንደዚህ ባትመታ ኖሮ እኛ ማንመጣም ነበረ ጽናትህን አይተን በጽናትህ የተነሳ ዋጋ ልንሰጠህ መጣን አሉት ይባላል ስለዚህ አንዳንድ ጊዜ በመከራ ውስጥ የሚገኙትን ዋጋዎች ለመቀበል ሰይጣን የሚያደርስብንን ፈተና መቋቋም ግድ ይለናል እና ሰይጣን የዚህን ያክል በበቁ አባቶች ላይም መቶ ፈተና የማድረስ አቅም አለው ሲፈቅድ ነው እግዚአብሔር እዮብንም ራሱ እንደዚህ አድርጎታል እኮ እግዚአብሔር ፈቅዶለታል ሂድ ሀብት ንብረቱን አጥፋ እሱን ግን እንዳትነካለው መቶ ሀብት ንብረቱን አጠፋ ልጆቹን ገደለ እዮ ብቻውን ቀረ ሚስቱ እስክትሰድበው ድረስ ማለት ነው ከዛ በኋላ ደግሞ እንደገና አሁንም ሀብት ንብረቱ ሁሉ ከጠፋ ልጆቹ ከሞቱ በኋላ ሰይጣን ወደ እግዚአብሔር ቀረበና ጤንነት ስለሰጠው እኮ ነው እንጂ ጤንነቱን ብትነሳው እኮ ይክዳሃል አለው የዚህን ሰዓት እግዚአብሔር ሂድ ስጋው ላይ እንደፈለክ አድርገው ነፍሱን ግን እንዳትነካ ብሎ ፈቀደለት እግዚአብሔር ካልፈቀደ አጋርነት በእኛ ላይ ምንም አይነት ስራ አይሰራም ይህን ወቁ እግዚአብሔር ሲፈቅድ ነው እግዚአብሔር በምድራችን ላይ የተማመነበት ሰው ቢኖር እዮብ ነው ከሰው ፍጥረት በኦሪት ጊዜ በአዲስ ኪዳን ደግሞ ድንግል ማርያም ናት ሁለት ሰዎች አሉ እንደ እዮብ ያለ ጻድቅ በምድር ላይ አለን ብሎ በሰይጣን ፊት የተማመነበት የተፎካከረበትና የተደራደረበት ቢኖር እዮብ ነው ሂድ ፈት ነው አይከዳኝም ብሎ እምነት የጣለበት ሰው ቢኖር ኢዮብ ነው በቁስል እየተመታ ኢዮብ እግዚአብሔርን አልከደውም በሚስቱ በኩል አድሮ ሰይጣን መጥቶ ስደበውና ሙት እንደዚህ እያደረገህ ልጆቻችንን ገሎብን ሀብት ንብረታችን ወስዶ ስጋ ላይ ቁስል በትል አርጎብህ እግዚአብሔርን እንዴት ታመልከዋለ ስትለው አንቺ ሰነፍሴት ዞርበይ ዞርበይ ልኝ ራቁቴን ተወለድኩኝ ራቁቴን ነው ምሞተው እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ነው ያሸንፋት በሚስትየው በትል ያለውን መንፈስ የመታው በዚህ ነው እና በመከራ ውስጥ የሚገኘውን ዋጋ እግዚአብሔር ሲያስተምረን እንዲህ ያሉ አባቶችን ያስነሳልናል በጣም የሚገርማችሁ ነገር እግዚአብሔር ሲፈቅድ ነው ዲያብሎስ የሚፈትነን የሚለውን ነገር በሌላ መልኩ ማየት ትችላላችሁ አሳማዎቹ ውስጥ ሊገቡ ያስፈቀዱትን መናፍቶች ታስታውሳላችሁ ጌታ ሆይ ልታጠፋን መጣህን አንተ የእግዚአብሔር ልጅነ ነህ የሉል እግዚአብሔር ልጅ ነህ እያሉ መናፍስት ሲመሰክሩ ቆዩና ወደ አሳማዎቹ እንድንገባ ፍቀድልን አሉት ከሰውየው ላይ ለመውጣት እንኳን አስፈቀዱ ከዛ ውጡ አላቸው ወጡ ፈቀደላቸው እሱ ካልፈቀደ አይገቡም ካልፈቀደ አይወጡም ያ ማለት ምን ማለት ነው እኛ ነፃነታችን ተጠቅመን ሀጢያት ስንሰራ እግዚአብሔር ዝም ይላል ነፃነታችን ተጠቅመን ደግሞ ስናመልከው ደግሞ እሺ ይላል ይነሳል ነው ስለዚህ ዋናው ቁልፉ የእኛ እምነታችንና ነፃነታችን ነው ዲያብሎስ በእኛ ውስጥ እንዲቀመጥም የሚፈቅድለት ማን ነው እግዚአብሔር ነው እንዲወጣም የሚፈቅድለት እግዚአብሔር እግዚአብሔር ካልፈቀደ ዲያብሎስ አይወጣም እግዚአብሔር ካልፈቀደ ደግሞ ዲያብሎስ እኛ ውስጥ አይገባም ይህን ወቁ ቅዱስ ጳውሎስም አንዱ ትልቁ ምልክታችን ይሆናል በዚህ ጉዳይ ላይ ወደ ታሪካችን እንመለሳለን ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ወይም አስሁለት አስር ላይ ይመስለኛል ከእግዚአብሔር የሴጣን መልክተኛ ተሰጠኝ እሱም እንዳልታበኝ ነው ቲቪ ቲቪ ሲሰማኝ የሚጎስመኝ ሴጣን ከእግዚአብሔር ተሰጠኝ ብሎ ሴጣን የሚያመጣውን መከራ እንደ አንድ ጸጋ መቀብ አድርጎ ነው የተቀበለው ይህን አስተውሉ በደንብ እና እኚህናት ሻማ እያበሩ ዝክር እያዘከሩ እግዚአብሔር ምንም እንኳን ቢያመልኩትም እንዲህ ስልጣን በሳቸው ላይ ይኖረዋል ብላችሁ ልታስቡ ይችላል ይሄ ነው ትልቁ ጉዳይ መከራ መቀበል ስላለባቸው ነው ዛሩ እሳቸውንም የዘለላቸው እኮ እግዚአብሔር ስለወደዳቸው ነው እሳቸው ውስጥ ያልገባው ግን ከውጭ ሆኖ ይፋለማቸዋል ይሄ ነው እና ወደ ታሪካችን ስንመለስ እኚህ እናት መስገድ መጸለይ ይጀምራሉ ቤታቸው ሆኖ መድሃን ያለሞይ የልጅ ነገር ባክህን እያሉ መስገድ መጸለይ እሳቸው ቤት ያለው ስዕል በነገራችን ላይ የእኔ ስዕል ነው ይሄንን ታሪክ የነገርኳቸሁ በእሳቸው በኩል ነው እሳቸው ናቸው ይህን ታሪክ የነገሩኝ አግዘኝ ልጄ ጸሊይልኝ ምናምን ይሉኛል እየደወሉ እሺ ብዬ ኔ ደግሞ ክርስትና ስማቸውን ለአባቶች እየሰጠው ለመምህርም እየሰጠው በቴክስት እያደረግኩኝ ለሚጸልዩ ሰዎች እየሰጠሁኝ እያገዝኳቸው ነበረ እና ያው እናንተ እንደምጠይቁኝ ጸልይልን ክርስትና ስማችን ይሄ ነው ብላችሁ ስትሉ እንደምንተጋገዘው ሁሉ እሳቸውንም እንደንደን ከእናንተ እንደአንዱ ናቸው ብዬ ነው ማስበው ነው ገጠመኛቸው ሆኖ ዛሬ አቀረብኩላችሁ እንጂ እንደ ማንኛውም መን ነው እሳቸውን ያያችኋቸውና እሺ ብዬ ታሪኩ ግን በጣም እየመሰጠ ስለነበረ አጀንዳዬ ላይ እየመዘገብኩት ነበረ ከዛ አንድ ቀን ሄጄ ልጅቷ አላገኛት እስቲ ስላቸው እሺ ታገኛታለ ግን መጀመሪያ እኔ ልንገራት ብ ግድ እኔ ልንገራት አልኳቸው ይሻላል አሉኝ አዎ እንግዲያውስ አሳረፍከኛ አስተነፈስከኛ ሉኝ እሺ ብዬ ቀጠሮ ይዘን ወዴት እንሄዳለን ወደ ልጅቷ ቤት አብረን ሄድን